አንድ ሰንነታል ይላል። ምንድን ነው የሚለው? በእናትህ እሺ፣ ወራይት ወራይት ጋይስ፣ በድጋሚ ተመልሰንለታል። ኮዱን ብቻ እንዳትጠይቀኝ እንጂ ሌላው ቀላል ነው። ማን ኮዱን ብቻ አትበል፣ እንደሱ ይመቸኛል። አዎ እንደዚህ ይመቸኛል። ማን ዋጓን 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 ፒፓው እንዴት ናችሁ ወገኖቼ? እሺ እሺ፣ ድምፁ ግን የለም እስካሁን። ኖ ኖ፣ እንደሆነ እንጃ። አይ የኔ ላምነት እዚህ ጋር ዘግቼው ነው። አሁን እስኪ ዛሬ ይኸውላችሁ እግዚአብሔርን ጨጓራ ተርጧል። ቅድም ቁም ነገር ቁም ነገር ቁም ነገር ይሄ ነገር ኳሱን ሀይድ ላድርገውና ድምፁ እየመጣልኝ አይደለም። እና ቆይ ላሳያችሁ፣ ተምብሌኑ እንደዚህ ነው የሚሆነው። እና ድምፁን ላስተካክለው። ቆይ ስማማየው እንትን አላለም እስካሁን። እንደዛ እኮ ነው። እሺ ፒሲ ልክ አይደለም ዛሬ፣ አቅበዝብዞታል። የለም እስካሁን አይታል። አሁን መጣ፣ አሁን መጣ። ወራይት ተምብሌኑ አሪፍ ነዋ። ጋይስ ጋይስ ጋይስ፣ አይ አንሰካከስና፣ ተምብሌኑ አሪፍ ነዋ። ድምፁ ምን አባቱ ሆኖ ነው? ድምፁ የለም። ይመችሽ አባቴ። ድምፁ እኔ ጋር ነው የሌለው ወይስ ምንም አይሰማኝ? ኦሮ ብለው ስትሪሙ ላግ ያደርጋል። ኧረ ድምፁ ስለ ስትሪሙ ጭራሽ ላግ ያደርጋል። ጋይስ እኔ እንጃ ይህን ስትሪም እንዴት አድርጌ እንደምጨርሰው አላውቅም። እስኪ ስልክ የሌለው ግን ጉዴ ማን ያሸንፋል ብላችሁ ታስባላችሁ? ወሳብ ወሳብ ድምፅ ይሰማል? ግን ድምፅ ይሰማል ጋይስ? ይሄ ስታክ አድርጓል እኔ ጋር። ይሄ ስታክ አድርጓል እኔ ጋር። አንተ ይሰማል ከዚህ በላይ? ኳሱ ማለት ነው። እግዚአብሔርን ድምፁ መስማት አልቻልኩም። ምን አባቱ እንደሆነ እኔ እንጃ። እንግዲህ ድምፁ ወደዚህ እንዲወጣ አድርጌዋለሁ። ያው ወደዚህ ነው አውጣልኝ ያልኩት፣ ግን ለምን እንደሆነ እኔ እንጃ። እየሰራ አይደለም። ኦፍኮርስ ቪላ ነዋ። ወፍ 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 ወፍ። ፑል እናድርግ፣ ፑል እናድርግ እስኪ። አስቶን ቪላ ያሸንፋል ብዬ አላስብም። ይሄን ጨዋታ ግን ቢያሸንፍ ደስተኝ ነው። እኔ አሁን ደስተኝ ነው። ፑል እናስቀምጥና ማን ነው የሚያሸንፈው? ጻፉልኝ፣ ጻፉልኝ፣ ጻፉልኝ። ለምንድን ነው አሁን 12 ሰው ቁጭ ብሎ የሚያየኝ? ቅድም ያ ሁሉ ሰዓት ስነፋረቅ ምን ስል ማንም ሆይ ሆይ ቢለኝ ትላለ። አይ አይ፣ እንኳን ደህና መጣችሁ። ብቻ ዋናው እኔ እየሰማኝ አይደለም የእንትኑ ድምፁ። እውነት ሞከርኩ፣ ታገልኩ ስትሪሙ ቅድም እንትን ካልኩ በኋላ ገመዶቹ እንዳለ ወደዛ ነው ያሽቀነጠርኳቸው እና
አላቅም ለምን እንደሆነ እንጃ እየመጣልኝ አይደለም። እሺ ምን አባቴ ላርጎሽ ወፍ ድብስ ነው እኔ እየሰማኝ አይደለም ብቻ ጀነራሊ ከመጣላችሁ ንገሩኝ ግን እኔ እየተሰማኝ አይደለም ብቻ ኤኒዌይ በዛ ማለ በዚህ 0 ለ0 ናቸው አምስተኛው ደቂቃ ነው ይለኛል እኔ ጋር እና እስኪ እናስቀምጥልን who will win this match እንደዚህ ነው ሰለኛ ካልተሳሳኩም ከዛ አስቶን ቪላ ዘ አርሴናል ዘ ድሮ እሺ ማን ነው የሚያሸንፈው ፑል ላይ እየጻፋችሁ ድምፁ ማለት ነው ምን አባቱ እንደሆነ አላቅም ጠፍጠጥ ብሏል አታ ከጆሮ ይሁን ወይኔ አስነጭቷቸው ነበር የበረኛ በቃ ይሰማል ድምፅ ይመስለኛ እሺ ማራሽ ረቤ ነው አንተ ከኋላ በሩ ክፍት ነው እሺ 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 እንቋጥርለት ገነርስ ማን ነው ገነርስ ያለው እስኪ ፑል ላይ ጻፉልኛ ሶ አቻ አንድ ሰው ብሏል ሶስት ሰው አሸንፋል ብሏል አርሴናል ኦራይት እና ያለን ብቻ አይ ዊሽ አርሴናል ቢሸነፍ በጣም ደስተኛ ነኝ እንደኔ ደስተኛ ሚሆን የለም ዛሬ ቢያንስ ቅድም የተላጠው ጨጓራ የተወሰነ ያህል ይመለስልኛል ትንሽ ይመለስልኛል ጩጭ የዛን ያህል አይደለም ግን ያው በሚለው እናስበውና ይሄን ነው መሰለኝ መጥፋት ያለብኝ እሺ እንዲህ ላድርገውና ድምፁ እየተሰማኝ አይደለም ምንም ማድረግ አልችልም እኔ ምን አባቱ እንደሆነ አላቅለትም ዛሬ ስትሪሙ ልክ አይደለም ሁለት ሰዋቸው ይወጣል ብሏል አርሴናል ዛሬ እንትናችሁ ደግሞ ከባድ ነው ማን በስማሚ ይሄን ማሊያ አርጎ ነው ዛሬ የገባው እሺ ሶ አሶን ቪላ ኳሱን ይዘውታል አሁን እንዴት ብዬ ነው ድምፁ ሳይሰማኝ ለማውራት ሞክሮ ስለ በጣም ከብድ ነገር ነው ድምፁ እየወጣ አይደለም ለምን እንደሆነ እንደት አላውቅም ሰላም ያርገው ዛሬ አሪፍ እየተጫወቱ ይመስላል አስረኛው ደቂቃ ላይ ነው እኔ ጋር ያለው ስንት ደቂቃ ነው እናንተ ጋር የሚጽፈው ሲቆይ ደው ስንት ደቂቃ ልዩነት እንዳለው ብቻ ሊያው ጉድ የለው የአርሴናል ጨዋታ ይታለ 11 ደቂቃ ከ20 10 ደቂቃ ቢያንስ የሆነ ወደ 50 ሰከንድ ዶዋል ይላል በፈጣሪ ስም 50 ሰከንድ ሁሉ ዶዋል ይላል ምን አረጋዋለሁ እንግዲህ እንደዚህ መሆኑ ሊቆራረጥ ይሞክራል ማን እድ ይፔን ወርፋር እንዲያ ሆ ኦኬ ስኩል ይከራል
አንተ አጥር እኮ ናቸው አርሴናል ያሉ እኮ አንተ ሬቤል የተመታ ነው ግን እንትን ሳይቱ ሬቤል በዚህ ፖለቲካ ላይ ከነርስ ዋፍ ዋፍ ማስታወቂያ ምንቱ ነው መሰለኝ። አይ ቲንክ ለምን ኦኬ፣ ለነገሩ ጨዋታ ተጀምሯል እንጂ እንትናም ብለን እኮ መሄድ እንችል ነበር። ተጫዋች ተጎዳ። ቆይ እኔስ ከዛ ኔስካፌን ይዤ ልምጣ? ማን እናቴን? ቆይ መጣው ዜሮ ለዜሮ ናቸው እስካሁን። ወረት አመለጣቸው አርሴናል። ዮ አርሴናል አመለጠው። የሚገርም ድል። ቡካዮ ሳካ አንተ በስመ አብ ጎል ነበር የሚገባው። ለሀሜቱ ለምኑም እንዲመቸን እየጠጣን ብናይ ይሻለናል። ማለት እንዴ ምንሽ ተጎድቶ ነው
ገና ሳይጀመር በስማ ወይኔ ዋይትን ባስገባሁት ኖሮ ዛሬ ተነጨውኝ። ወይኔ አመለጣቸው በርኩስ። ቢገባ ይጸድቅ ነበረ። የምሬን ነው። አረ ድምፁ አልሰማ አለኝሽ። ምን አባቴ ላድርግ እንዴ? አርሴናል ያሸንፋል የሚል አራት ሰው ሺሽ። አርሲዬ አርስዋ ላይ ሰማ ይችላል። ቆይ በዚህ ወይ ልቀቀው እንዴ ድምፁን። እኔ እናቴ ሳይሰማኝ ግድዬ ነው ማየው። እንደዚህ ጋር ግድስ ነው ቢያንስ እንዴ አርስዬ። ቆይ ፎከሱን እኔ ላይ ላድርገውና ሰማ ይመስለኝም ግን ሲቆይ ነው። ለስማው ጉዲን አይ አይሰማም። አይሰማም ደህና አድርጎታል፣ ቀንሶታል። ስለዚህ እንትን ማለት እንችላለን። ዋትስአፕ ቢዩቲፉል ፒፕል እዴ ኬሪፎኒ ጋር ምን አታገለ አርሴናል ዋንጫ የሚወስድ ይመስልሃል? አሌክሶ መቼ ዘንድሮ ከሆነ ፕሮባብሊ የምር አልዋሻችሁም፣ ግን ላይወስድበት ይችላል ብዬ ማስበው ምክንያቶች ልንገራችሁ። ተጫዋች የሚጎዳበት ከሆነ አስረግጦ ነው ነግራችሁ፣ አይወስድም ዘንድሮ ያመልጠዋል። አሁን የጨዋታ የአምናውን ለመበቀል ስለሆነ ይጥላል ብዬ ሁላ አላስብም። ይህን ጨዋታ ግን ፕሮባብሊ ነው። በቃ ሁሉም አሪፍ ሆኗል ዘንድሮ። ሁሉም ይሄ ዛሬ ማንችስተር መሸነፉን አትዩት። ራሱ ቼልሲን እንኳ ተውት። አረ ዌስትሃም ራሱ የሚያስጥል ቲም ሆኖ ነው የመጣው። ታዩታላችሁ። ሲቲ ለዋንጫ እንጃ ዘንድሮ ላይሆን እንደውም ይችላል። እንደውም ዘንድሮ ሲቲ የሚበላ አይመስለኝም። ይህ ነገር ስኳር በዛበት። ያ ልጅ አልገባም ማለት ነው፣ ያ ጥቁሩ ልጅ ኡና አይምሬ የተረገመ አሰልጣኝ። አንድ ቀን በህይወቱ ጥሩ ነገር ሰርቶ የሚያውቀው ቢኖር አርሴናል ነጥብ አስጣላ። ግን የምር ጎበዝ አሰልጣኝ ነው። ግን ለምን እንደሆነ አላውቅም፣ የዋንጫ ቲም ሳይሆን ይዞ የሚመጣው ሁሌ ይሄ አራተኛ ኦር አምስተኛ ሊጨርስ የሚችል ስላችሁ፣ አፕ ኤንድ ዳውን በጣም የበዛበት ነገር ነው እሱ ጋር የምታዩት። ልጁ በራሱ ነው እንዲወደቀው ማንም ሳይነካው። አስቶን ቪላ ለሁለተኛ ጊዜ ተጫዋች ሊቀይር ነው። አይደረግም አይደረግም። የምር እንዴ! ገና ጨዋታው ራሱ እኮ ማለት ነው በትክክል 30 ደቂቃ እንኳን አልተጫወቱም። አራው ሊቀይሩ ነው መሰለኝ። ማን አይ
ፕላን ቢ ላይ ከገባ ኮረዲ ሰውየው ስላችሁ ያለ ፍላጎት ነው ቀያሪ እየቀየረ ያለው። አሪፍ ጮቱልኛል ብሎ ያሳባቸው ልጆች እንዳለ የተጎዱበት ከሆነ ምን ጥቅም ማን ምን ጥቅም ጭራሽ ነው የማይነፋው ማን በስማ። በዛ ላይ ይሄ ጎበዝ ልጅ እኮ ነው እኮ ክንፍ ላይ የሚያስጨንቅ ልጅ ነው። ወራይት ዋትኪንስ አለ። እስኪ ፎርሜሽናችን ግን ቋ አንዴ ሊሆማ ሶ ማስታወቂያ ነው ያስጠላኝ። ዋትኪንስ አለ። ታንተ አርሴናል አጥር ነው ዋካ ይገባበት። ማን እየመራ ነው? ውጤት 0-0 ናቸው። ያው እዚህ ጋር እኮ አለ እኮ አባቴ። እንዴ ቁጥሩ አይታይም እንዴ? አረ ይታያል። አረ ተው አረ ተው፣ ምን አይነት ጥያቄ ነው የምትጠይቁት? ግን ዜሮ ለዜሮ ሆኖ እንዴት ነው ማለት? እሺ ምን አይነት ነገር እስኪ ንገረኝ፣ ምን አይነት ነገር? የሆነ ነገር የሚወስድ ይመስላል። ደስ ይላል። ምን አይነት ነገር? አምና በጣም ትልቅ ብዬ ማየው የነበረው ችግር ቢኖር ምንድን ነው? ቅያሪ ነበር እና ዘንድሮ ጭራሽ ብሶበት ነው የመጣው። ብሶበት እንዴት ነው የሰው ልጅ? እኔ ቅድም በጣም እውነት እየገረመኝ ነበር። አወጣሽ ስቃለ ምን አለብህ? አረ ምን አይነት ስም ነው ግን አወጣሽ? ሳውንዱ ደግሞ ለምንድን ነው የማይሰራው? አርሴናል ወይኔ ሳተው! ወይኔ ዋትኪንስ ሳተው! በኢየሱስ ስም አረ በስመ አብ! ምን አይነት ኳስ ነው የሳተው? አስቶን ቪላ ሁለት ለአንድ ያሸንፋል። እንዳፊ አድርገው እኔ ቢያሸንፍ ደስተኛ ነኝ። እኔም ግን አይመስለኝም እንደማየው ከሆነ ይሄ ጎሉ ወደ ውጭ እየመቱ ኢየሱስም ምን አይነት ኳስ እንደሰጡ ታውቃላችሁ? ባለፈው ጋርናቾ የሳተው አይነት ኳስ፣ ተመሳሳይ ኳስ። ደቂቃውን አታሳይም? ኦ ኦኬ፣ ደቂቃውን እንትን ብሎብኝ ነው። አይ ታይመሩ በስትክክል አልጀምር ብሎኝ ነው። 25ኛው ደቂቃ ነው ብቻ። እነግራችኋለሁ፣ እንዳያሳስባችሁ አይ ዋትኪንስ ዛሬ ጥሩ ስራ አሰራለክ ብዬ ነበረ። መደበሪያ ልታደርጋቸው ነው።
ግን እያስነጨህ ነው እንጂ ምንም ጥሩ ስራ አልሰራም። ምንም ጥሩ ስራ አልሰራም አልጠራጠርም። ወይል እንግዲህ አይዊሽ ቢያሸንፍ። እኔም ግን ኳስ ነው ማን ችግሩ እኮ ኳስ ነው። እስከ መጨረሻ ታያለህ። ቪላ ሶስት ለአንድ ኧረ በለው። ኧረ ማንችስተር ደጋፊዎች፣ ይሄ የሲቲና ዩናይትድ ደጋፊ ነው ያለው እዚህ። ይሄ የሲቲና ዩናይትድ ደጋፊ ነው። አርሽዬ ዛሬ አርሴናል የሚሸነፍ ከሆነ ስለ ፋንታሲው ማለት ነው የተመታ ነው የሚሆንብኝ። ለነገሩ ይመታ ከሚያሸንፍ ግሪን ስክሪን ተጠቀም ደስ ይላል። ኮፒራይቱስ እንደዚሁም አልቻልኩትም። አረ ፍቱ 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 ፍቱ። አረ በስመ አብ ጆንዳን ሄደን አሁን እንቀጠቅጡ ነው እዚህ። መጣችሁ እኔ ጋር ደናታችሁት ነበር። ቡካዮ ሳካ አረ አሌክሶ ዱባይ ተመችቶሻል? እንዳፍ ያርግልኝ። ግን ተመስገን። አረ ምን ጎሎብኝ? ማን ራ ነው የኢትዮጵያ ምግብ አትበላም? በቃ ህይወት ይስተካከላል። እዚህ አንድ የተረዳሁት ነገር ቢኖር እሱም ብቻ ነው። የሀበሻ ምግብ ካልበላችሁ በደንብ ጥሩ ነገር ነው የምታስቡት። የአንተ እዚህ ቅንጦት ምግብ ከሆነ ከእውነት አልገባችሁም ስንት እንደሚከፈል። ሳምንት እበላበታለሁ እዚህ የሀበሻ ምግብ አንድ ቀን የሚበላበትን። አይ አርሴናል የሚገባበት አይነት ቲም አይደለም። እንደ ቀድሞ የነ ጨዋታ ካልተፈጠረ ግን እነዛም ሆኖ አጋጣሚ የሚጠቀሙበት ካልሆኑ እነዚህ ምን ጥቅም አለ እንዴ? አረ ነው አይሸማም ኳሱ በጣም የምሬን እኮ ነው። ድብና አድርጎ ነው ያዟቸው። ዋትኪንስ የቤሊንግሃም አይነት ጸጉር ቁርጥ ከተቆረጥክ በኋላ በቃ ብዥ ነው ያለ። ይመችሽ አባቴ። አሁን አወጣሽ ግን ወንድን ነው ጨቀስ ነው። እኔ አሁን አወጣሽ ብቻ ስሙ ሁኔታ መቼ በጣም ዋር የሆነ ሰው ነው። ብቻ ይመችክ ወይም ይመችሽ። አሜን አሜን። ደህና ላይክ አስ ዴና ዳይካስ ዴና ዳይካስ። ጌሚንግ ስትሪም ከሰሞኑ ይጀምራል። የምር ግሪን ስክሪን አንቀ በተናትና ከእግዚአብሔር እርዳታ ጋር ይጀምራል። ብሎ ይቀውጣል። ይህ እንዴት እንደሚያስጠላኝ ያስጠላኝ። አምና እንደውም በሱ ስህተት ነው ሲጀመር እንደተሸነፈ ሁላ ምንጌ። ግን ልጆቹ በቃ ስደ ይጫወታሉ፣ ያጠቃሉ። ግን ቴንሽን ከሆኑ ሆኑ ነው ማን መቼም ነው ከንት የማይወጡት። ሊቨርፑል ከማን ያለው ነገር እኔ እውነት አታሳሹኝ። ሊቨር መቼኝ
ሊቪያ ይመቸኝ ምኑ ነው የማይመቸኝ? ሊቪያ ከማን ያለው ግን በቃ ይመቸኝ አይመቸኝ አይደለም በቃ ስትሪም ከሆነ እናረጋለን ማለት እና ያለታለን ግን ከማን ያለው በለው አንተ አርሴናል አጥር ነው እናንተ ያ አሁን እኮ የተገዛው አዲስ ተጫዋች ማለት ነው ፊፋ ላይ ያለኝ እኔ እሱ ልጅ የእሱ ካርድ አለኝ ከብሬንትፎርድ ዋጓ ናቢኒማን ከብሬንትፎርድ ነው ያለው እኔ እንጃ ከብሬንትፎርድ ጋር ብሬንትፎርድ እኮ የሚያስጠላ አይነት ቲም አይደለም ነገ እስኪ አሪፍ ጨዋታ ይማን አለ የዱባይ ቪዛ ላክልኝ እስኪ ሁለት አክል መልሳለሁ አይ ዊል የሆነ ጊዜ ሀብታሙ መሆን አይቀርም እልክልሃለሁ ሌላውን አይመለከተኝም እዚህ የሆቴሉን የምግቡን አንተ እዚህ ከቪዛው በላይ እኮ እዚህ ለሁለት ሶስት ቀን ተወለ ሁለት ቀን ተወለ ለሶስት ቀን ራሱ መኖር በጣም ከባድ ነው ስፔሻሊ ለሀገሩ አዲስ ከሆንክ ፈጣሪ ከገማ ሀገር ነው ነገሩ አዲስ ሆነ አይደለም ቆይታ ራሱ ዝገት ነው ያለበትን ቦታ ካላወቀው አበባ ላይ ዙሪያ የት አካባቢ ታክሲ እንደሚያዝ የት አካባቢ ምግብ ቤት እንዳለ ረበለው ረበለ እዛ አይሆንም ቦታው ምን አይነት ፎርም ነው የሚሰራው? ነገ ምን ጨዋታ አለ? ሊቨርፑል ከብሬንትፎርድ፣ ወልቭስ ከቼልሲ። ኦኬ ነገ ለነገሩ በጊዜ ስትሪም ስለምናደርግ በዛው እናያለን። እኔ ብሩ ከኔ ነው እንዴ? ብሩ ካንተ ከሆነ ለምን እንትን እንላለሁ? ለምን ቪዛውን እልክላለሁ? ራስ ከመውጣት ይችላል እዛ ሞልቷል። እኔ ላኩልም አላኩልም ወጣት ይችላል እኮ እኔ ዩናይትድ ደጋፊ ነኝ አርሴናል ሊያጠቃል ነው ማን ካውንተር መጣላቸው ምቶ 3 ለ1 ናቸው እረ በፈጣሪ ስም ሶስቱ ነው አንተ ካውንተሩ የተመታ ነው ለሶስት ይስታሉ ለሶስት ማይ ሊቨርፑል ጤት ነው ለላንድ ወይስ የዚህ ፕሪዲክሽን ነው አንተ ሬ ባሪያ ጎበዝን ይሰጣቸዋል ይገልጸዋል እንዴ አይወጣም ኳሱ እኮ አንተ ዛሊባ የተመታ ተጫዋች ነው ጸብ ተፈጠረ ለማን ጸዴ አለ ጸብ ማማ መሰለ ብቻ መሰለ ያለበት ግን አታዳላ ለ አረ ና ቢጫ ማይገጫል አንልከውም እኮ ለዋይትም መሰት አለበት ቢጫ ያለበለዚያ ወይ ዝም ብለህ ለፋጭ መሲ ኦር ሮላንዶ ተው እንደዚህ ጥያቄ ረፉ ረፉ አይጠይቅም ቢሆነስ ግን እኔ ሮላንዶ ይመቸኛል አላዋሻችሁ ምን ታታሪ ሰው ይመቸኛል ምንም የፈለገው ይምጣ ታታሪ ሰው ይመቸኛል እኔ ምንም መሲ አይሰራም እያልኩ ሳይሆን ይችላል በደንብ ይችላል አስረግጡ የለም ማንም እንደሱ ድሪብለር እኔ ሮላንዶ ይመቸኛል ኒው ማርኬት ኦር ሮላንዶ ማለት ኒው ማርኬት ማለት ማለት ምን አይነት ኒው ማርኬት እዚት ኢዝ ፉል ኦር አት ኦልዌዝ ምንም ጥቅም የለው አንተ ያገገማ ነው ማላችሁ ሲደማቸው አርሴናል ዋንጫ ይበላ ኢትዮጵያ ሰላም ስትሆን ነው ማለት
ዋው! እኔ ምንም ማብራሪያ የሌለው ነገር ነው። የዛ ስቄ ነው ማለ ምንም ነው ማላወረው ምንም ይህም ይሌው እንትዋሩ ናቸዋል። ዩር ሌጀንድ ማን ፈጣሪ አክብርዲ። ጭዌ ደርሷል። ቦዲጋርድ ኦፍሳይድ አላቸው። እኔ ምንም ማሊያውን ያልተመቸኝ አርሴናል ግሬ ገባው ማሊያ ለምን ገልጸዋል ላይ እሺ፣ ቀዩ ይገልጸዋል፣ ግን አረንጓዴው ምንድን ነው? ነጩ ነው እንዶ በርን እኮ ሞድ የሚገልጸው እንትኑ ላይ ካልሳሳኩኝ፣ ቀይና ነጭ ነው ያለው። የአረንጓዴው ብቻ ጥቅም ነው ያልገባኝ። ግን ለነገሩ እነሱ ዲዛይነር አላቸው ማለት በዛ እሺ፣ ብር እየተከፈለ እሱ ነው የሚያወጣው። መብቱ ነው የተመቸውን ከለሩ ያስገባ፣ አሳምኗቸው ስለሆነ የሚወጣው። እስካሁን ባለው 37ኛው ደቂቃ ላይ ናቸው። 0-0 ናቸው። አሪፍ ውጤት፣ አሪፍ ጨዋታ እያየን ነው። እስካሁን ባለው ቶማስ ፓርቲ ዋይ እንዴ! ፓርቲ ግን እኔ አልገባኝ። አይ ኮፒራይት ይዘናል። ለማን ኮፒራይት? ባለፈው ስንት ሰከንድ ነው የታየው? ጨዋታው አልቆ ዩናይትድ ከሲቲ የነበረ ጊዜ የኤፍኤ ካፑ ጨዋታ፣ ኮሚኒቲ ሺልድ ሳይሆን ኤፍኤ ካፑ ጨዋታ። ጨዋታው አልቆ መጨረሻ ላይ ስለ ጨዋታ ማብራሪያ እየሰጡ ላይክ ስንት ሰከንድ መሰላችሁ? በጣም በዛ ከተባለ 6 ሰከንድ ወር 7 ሰከንድ ነው ስክሪኑ ላይ ላሳያችሁ እንትን ያልኩት የገባው በዛች ምክንያት ባን አድርጉኝ መጀመሪያ። ከዛ ስንቀን ከሁለት ቀን በኋላ ነው ከሶስት ቀን በኋላ ከሁለት ቀን ወር ከሶስት ቀን መሰለኝ ሳምልጣቸው ከሶስት ቀን በኋላ መሰለኝ። ምክንያቱም ቅዳሜ ነው እንትን ያልኩት፣ እሁድ፣ ሰኞ፣ ማክሰኞ ሶስት ቀን። ማክሰኞ ማታ ላይ እንትን አለኝ ቴክስት ተላከልኝ፣ አካውንት ተመልሰዋል፣ ግን እንትን ማለት አችልም፣ ምንድን ነው ቴስቱን ማለፍ ካልቻል ካንመልስልህ ነገር ማለት ነው። ከዛ ፈተናው ደግሞ ስንት ጥያቄ ነው? 7 ጥያቄ ነው? 8 ጥያቄ ነው ያለው። እና እነሱን ጥያቄዎች ቢያንስ አንድ ብቻ ነው መሳሳት ያለባቸው፣ ሌላው እንዳለ መለስ ያለባቸው። እኔ ወንድማችሁ እሺ ብዬ አገር ሰላም ብዬ እያነበኩ ሞላው እና 8 ነው አላለም፣ 11 ጥያቄ ነው ያለው። ከ11ዱ ማለት ነው 6 ጥያቄ ነው የመለስኩት። እና እንደኔ በእኔ ቤት ልክ ነኝ ማለት ነው። በቃ ሰበር ሰካ እያልኩኝ ለዋለው ለማለፍ በትንሹ 2x ነው ማግኘት ያለብህ። ወይኔ ለማለፍ 2 ጥያቄ ነው መሳት ያለብህ፣ እንደው ሌላው ይቅርና ተባለ ማለት ነው። ኦኬ አልኩኝ። ቪዲዮ ማየት ጀመርኩኝ ከዚህ በፊት የተመለሱን። ከዛ እሱን እያየው ሞከርኩ። የሆነ ያህል ልክ ነው። ከዛ ኤክስ የሆነውን ቼክ ማድረግ ጀመርኩ ማለት ነው። እና ምን አይነት ሀሳብ መጣልኝ? ቻት ጂፒቲ አለ አይደለ? በቃ ቻት ጂፒቲ ላይ ለምን አለ አንተ ኳስ ግን ቀይ እንዳያሰጠው አፈርት የምር ነው የረገጠው። ቻት ጂፒቲን እያየው ጥያቄውን ሰጠሁት፣ መልሱን ገጨኝ። የሚገርማችሁ ኤአይ ላይ ይሳሳታል፣ አይገርም? እሱ ራሱ የመጨረሻውን ኤክስ ነው ሳኩኝ። ይገልጸዋል እንዴ! ረጅም ሰዓት ነው ሳኩ። ኤአይ ይሳሳታል አልኩ። ደግሞ በማብራሪያ እኮ ነው የሚሰጣችሁ። እንደዚህ ያልኩበት ምክንያት እንደዚህ ነው፣ እንደዚህ ያልኩበት ምክንያት እንደዚህ ነው፣ ስለዚህ ቢን መርጫ አለዋል። እና እንደዚህ ኤቢሲዲ ነው የሚያመጣላችሁ። ቢን መርጫ አለው እና እሱን በላለ እሺ ብዬ ስለ እሱም ብቻ ነው ኤክስ የሆንኩት። ሌላውን ራይት ነኝ ነን የለውም። እስኪ ወፍ ይሄ በረኛ ጎበዝ ነው ማለት ምንም የሚገባበት አይነት አይደለም። ብቻ በሱ እሱን እንትን ካልኩ በኋላ የከፈተልኝ እንጂ አልመለስ ብሎኝ ነበር ራሱ አካውንት። እንዴት ውፎ እንዲያልኩኝ
አልገባችሁ? ቲችን እንትን ማስጀመር ምን ያህል ጥንብ እንደሆነ መንቴዝ ማስደረግ በጣም ከባድ። እኔ እስካሁን ዩቱብ ቻናል ከአንድም ሁለት እንትን አስደርግ ያለው ደግሞ መሞከር አስችልም እንዴ? ባክ ብላችሁ እኔ እንዴት እንደሰራልኝ እኔ እንጂ ዛኔ ግን የወር ያህል ቀን ጠብቅና ሞክር ነው የሚለው እና ዝም ብዬ ባክ ነበር፣ ሰሚት አላልኩትም ነበር። አጋጣሚ ሆነው ማለት ነው እጄ ሲጾም ሰሚት አላልኩትም ነበር እንጂ በታሪክ አይፋቷችሁ ማ ኤኒዌይ፣ 41ኛው ደቂቃ ላይ ነው ያለ ነው። አርሴናል አሁን እያጠቃ ነው፣ አሪፍ ጨዋታ እየተጫወቱ ነው። አይ ዛሬ ይበቀሏቸዋል። ይሄ ባለፈው ዓመት እልያቸው ነው የሚበቀሉባቸው። ምክንያቱም ይኸውላችሁ ከአሁኑ ጋር ሁለተኛ ኳሳቱ አስቶን ቪላዎች ቅድም እንኳን ይ ከቅድሙ አንጻር እንኳን አሁን ሳቱ አይባልም። ቅድም እኮ ባዶ ነው እኮ ሳቱ። ፔስ ግዛልኝ አንተ፣ ፔስ ምን ይሰራላል? ሰው እዚህ ሰርቶ ስንት ነገር ለማለት ይሞክራል። እሺ አስብበታለሁ፣ ማን አስብበታለሁ፣ አስብበታለሁ። በጠረጴዛ ዙሪያ ቁጭ ብዬ ከራሴ ጋር እማከርበታለሁ። ወይኔ አርሴናል እስኪ ዋይት አሻማው አመለጣቸው። ግን ደቅ ከምትሉ እውነት አንዳንዴ ማለት ነው እንትን ለማለት ሞክረው የሆነ ዩቱብ ቻናል ከፍታችሁ ወይኔ ማን አልገባችሁም እኮ ምን አይነት ክፍያ እንዳለው በኤአይ የሚሰራ ስራ ብዛቱ። እውነት የምሬ ነው ኮሩ ነግራችሁ። በዛ ላይ ደግሞ ኢንተርናሽናል ኮንቴንት እንዲሆኑ ነገር ለመስራት ብትሞክሩ መላው መላ አይደለም፣ ዝግ መላ ነው ያለው። ሞክሩ ብቻ። አይ ቲንክ ትንሽ ሆነ ያለው የሚሰማኛ በረንብ ልምከራችሁ። እውነት ምናልባት ይሄ ቪዲዮ ሪከርድ ተደርጎ ማለት ነው ፖስት ሲደረግ የሚያዩ ሰው ካለ ምናልባት እንጂ ኦሆ ራይት አቻ ቢወጡ አሪፍ ነበር። ረፍቱ ከረፍቱ በኋላ ቀያሪዎች ጨዋታ ካለወጡ በቀር ግን ቪላ ያገባል ማለት ነው። ኦፎ አይደለም፣ ኦፎ አይደለም። ተጫወቱ አንተ በረኛ አልገባቸው ማን እኔ እንዴት ስፔን ራሱ ቤንች እንዳደረጉት ብቻ ነው እንጂ አልተዋጠልኝ። በጣም ሳቴ ላሰ በረኛ ነው ያርሴናል፣ ሳቴ ላሰ ማለት እንደዚህ አይነት ኳስ አይገባበት። ኤምሬተ ተንበርክ ኮሎ የሚቋጠረው ማን ማርቲኔሊ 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 ምንም ለውጥ የሌለው ነገር ነው። ሩጫውን የሮጠው ምንም ምንም ድካም ብቻ። ግን ጎበዝ ልጅ ነው ኩኒዲ። ብራዚላዊ ባይሆን አሰብኩት ስላችሁ በሱ ቦታ የሚጮቱ ልጆች አይሆኑም። እኔ ብራዚላዊ ተጫዋቾች ይችላሉ እኮ ግን ሁሉም እንትን ነው ጮቱት፣ ድሪብል ሆን ብቻ ነው ይፈልጉ ስፔሻሊ ክንፎቹ። እኔ የስፔን ተጫዋቾች ሲመቹኝ በዚህ ስለ ምን ማድረግ እንዳለበት ያውቃል። ድሪብል ማድረግ ካለበት ድሪብል ያደርጋል፣ ማለፍ ካለበት ያልፋል። ደግሞ የአሁኖቹ አካዳሚ ልጆች ሰዓት የላሱ ሰዓት ቻርት ላይ ለአንደኛ መሆኑ አይቀርም። ሆኑ ስማ ተቀበለው ኳሱ ናንተ ሬ ባሪያ እግዚአብሔርን ጎበዝ ነው። መንሱር እኮ እየተናገረ ነበረ፣ እንትኑ እየሰማሁለት ነበረ። በጣም ጎበዝ ነው። እሺ ዌል እንግዲህ 45ኛው ደቂቃ ላይ ነን። 6 ደቂቃ ተጨምሯል። ኦልሬዲ
ከስድስት ደቂቃ ውስጥ አንዱን እያገባደጁት ነው። አሪፍ ነው ብቻ እስካሁን ባለው ስለ የማይደብር ጨዋታ ነው። ጎል የለውም እንጂ ሁለቱም ይሞክራሉ ምናምን። ይሄ የአንድ ቲም የበላይነት ብቻ አይደለም ከደስ የሚለው ይሄ እሱ ነው። እኔ እንጂ ይውላችሁ ማን ለመፍጠር ብንሞክር ሰው የቢምቢ ድምፅ ላለው ነው የሚያዘነብሉ፣ ለዛ ነው ዝም ብለን ያለነው። ኖ ኖ ኖ ኖ ወይ ይውላችሁ ምን አለ መሰላችሁ፣ አሁን መጀመሪያ ከላይኛው ልመልስልክ እና ናውል ይሄ ጨዋታ ማለት ነው ከረፍት በኋላ የሚለወጥ አይነት ነገር ነው። እንደዚህ የሚቀጥል አይመስለኝም። ምክንያቱም ምን እየሆነ መሰላችሁ፣ በደንብ ተንትኝ ላስረዳችሁ። አርሴናል እየተጫወተ ያለው በሳካ በኩል ብቻ ነው። በማርቲኔሊ በኩል በተጫወተ ቁጥር ኳሶቹ ይበላሽባቸዋል። ሰው ከሳካ ይነሳና ወደታች ይወርዳል። ጎል ሊኖረው ይችላል። አዎ ይኖረዋል። ምን ያህል ጎል ለሚለው ግን እርግጠኛ አይደለሁም። ግን በድምሩ ይኖራል ብዬ ማስበው በድምሩ ሁለት ለአንድም ሆነ ሶስት ለባዶም ሆነ ብቻ እንደዚህ አጠቃላይ ሲደመር ማለት ነው ከሁለት ጎል እንደዚህ በጠባብ ውጤት የሚያልቅ ነው የሚመስለኝ። ምክንያቱም ቅያሬዎቹ የሆነ ጨዋታውን ይቀይሩታል በደንብ ጠባብ ውጤት እንደዚህ ወይ ሁለት ለአንድ ወይ ሶስት ለሁለት ሆና እንደዚህ አይነት ውጤት ጠባብ ነው ያለው። በጣም እንትን እያሉ ነው። አንተ አርሴናል አጥር ነው ተከላካዩ የአርሴናል ይውላቸው። እውነት ቁም ነገር አዲስ የፈረመው ልጅ ማን ነው? ካልፎርኒ እንደዛ ነገር ነው ስሙ። ይቅርታ ግን ስሙ ልክ ላልሆን እችላለሁ፣ ግን በጣም ይችላል። አንተ ጌም ላይ ይችዋለሁ ምን ያህል ገገማ ተከላካይ እንደሆነ አለኝ። እሱ ተከላካይ ገገማ ነው፣ የዓለም ገገማ ተከላካይ። አስቡት ከነዚህ ጋር አሁን ቢጫወት ስለ አርሴናል እየመራ እሱም ቢያስገባው ተከላካይ ለአምስት ተከላካይ ቢጫወት ማለት ነው። በአምስት ተከላካይ ድብን አድርጎ እከላከላለሁ ቢል ዘጋማል። እነዚህም ደግሞ ኳስ እየሳቱ ነው፣ ግን መሀላቸው በጣም ከባድ ነው። በስመ አብ ድሪብል እያደረጉ ራሱ እያለፏቸው ነው። እና የሆነ በጠባ ውጤት ያልቃል ብዬ አስባለሁ። እና አቤኒ ደግሞ ለአንተ መልስ የሚሆን እኝውልክ የትኛውም ኮንቴንት ስራ ስጀምር ከባድ ነው። የትኛውንም አይነት ኮንቴንት ስራ የትኛውንም እኮ ነው። ሁሉም ደግሞ እየተሰራበት ነው ያለው። አሁን አንተ የሆነ ቻሌንጅ ጀመርክ እንበል፣ ላይክ ምን አይነት ብዬ ልገርክ መሰለህ? አሁን ለምሳሌ ይሄ ካፕሎቹ አለ አይደል፣ አፉፋ ማፈንዳት ምናምን የሚጫወቱት አሁን እሱን ቻሌንጅ አንተ ነው የከፈከው እንበል። ካፕሎቹ በቃ አንተ ከተመቻ ታፎና ታፈነዳም፣ ካልተመቻ ግን ታፈነደዋለች ቢለው ማለት ነው። አስቶን ቪላ ኳስ ቅጣት አግኝተዋል። የት ነው የሚያሸመው? የት ነው የሚያሸመው? እኔ በፈጣሪ ሰው ብቻ እሱን አሁን አንተ ጀመርከው እንበል፣ እሱኛውን እንትን እሱኛውን ፕሮግራም አንተ ጀመርከው እንበል እና የሆነ ያህል ሰብስክራይበር ያለው ሰው እሱን ቢቀጥለው ማን ሰው እንዳለ ወደዛ ነው የሚገለበጠው። እና የሆነ ያህል ጊዜ አንተ አሪፍ ስታደርገው ድረስ አካውንትን ምናምን ምናምን ጊዜ ይፈጃል። ዝጋለህ ትዝጋለህ እንደ ገልጸዋል። እንዲህ የትኛውንም አይነት ስራ ብሰራ እንደዚህ ነው። ደግሞ እዚህ ብቻ አይደለም፣ ወርድ ወርድ ነው። ምንም ነገር ብሰራ ግግማ ነው። ከጊዜ በኋላ ግን ማን ቡም ቡክላ እስኪ ብቻ ቶማስ ፓርቲ ወደኋላ መልሷል። ጨዋታው ሊያልቅ አንድ ደቂቃ ይቀረዋል። አንድ ሳይሆን አንድ ደቂቃ ከምናምን። አቤት እየቀነሷቸው ነው። ሊመታው ነው እንዴ? ኒኮ እኔ አርቴታ ቆጣም ነው እኮ የሚያስቀኝ እኮ። ሊመታው ነው እንዴ? እየሮጠ የሚመጣው ከዛ ታክል የገባበት ልጅ ይህ እንደሆነ ተመታም አልተመታም ዝም ብሎ የሚወርቅ ልጅ ነው። አንተ ኦናና የሚባለው የአስቶን ቪላው ተጫዋች በጣም ገገማ ነው። ይኸውልህ አላልኩህም? አርቴታን ሊናገሩት መጡ። እውነት የምሬን እኮ ነው እኮ። በጣም ትልቅ ችግር ያለበት አሰልጣኝ ነው። ሊደባደብ ነው የሚሮጠው እንዴ? ሰርገኛ ነው ሌ ላይ መታ ነው እንዴ? ኳስ ተጫዋች የሚገባው ሜዳ ውስጥ የሌለ እኮ ነው። ንፋላቸው ዳኛው በቃ ዋግ
በቃቸው በኋላ ይቀጠቀጡ ደርሶ ይመለሱ። እኔ እስከዛ እንትኑ ላዘጋጅላቸው ሁሉ ላዘጋጅላችሁና ተሳተፉበት። ልክ አሁን ይህን ጽሑፍ ስጽፎ ነው ደግሞ ቅድም ያገቡት ያኛው ጨዋታ ላይ እረፍት ወጡ። ሪቪው ዘ ፈርስት ሃፍ አክሽን እሺ፣ ኒፑል ማን ቅድሚያ ያገባል? ስኮር ፈርስት አስቶን ቪላ የምር በጣም ነው ያመለጠው፣ በረም ነው ያመለጠው። ብዙ ማግባት የሚችለውን አጋጣሚ እረፍት ወጥቷል ብቻ አዝ ኦልዌይዝ ዊ ሴይ አሪፍ ጨዋታ ነበር። ምንም አይደብረም እውነት። እስኪ ላወደሰው እኔ ላሞጋግሰው እየረገመ ሲያሳየኝ አንድ ሰው ሳሳ ሆነ ሳሳ። በስመ አብ ዛሬ ነፍ ስትሪመሮቹ ነው ስትሪም የሚያደርጉት ማለት እንትን ቅዳሜ ነው ለካ። በጣም ብዙ ስትሪመሮች አሉ። ኤጀንቱን ለስትሪም እያደረገ ነው። ታል ሰብስክራይበርስ ዩ 17 ሺህ አለው። ሺሽ ይመቸው። አንድ ቀን እስኪ ይህን ያህል ሰው እኛ የሚያየን ይሆናል። አይቀርም አይቀርም። እንዲ እንዲሁ ግራ የሚገባኝ እንዴት ነው? ቆይ ኦኬ፣ ሁለቱም እንትን እያደረጉ ነው። ሁለት ስትሪመሮች አንድ ቤት ውስጥ ስትሪም እያደረጉ ነው። እንዴት ነው በዚህ ጥራት የሚሰራላቸው? የሌለ እኮ ነው። ጂሰስ አንተ ምንድን ነው የሚሰሩት? የዚህ ነው ያለ ማን በጣም ይታይላቸዋል። ይመቻቸው። ኖ ካናዳ ራግቢ ነው። ራግቢ ግን ተጫውታችሁ ታውቃላችሁ? እኔ አሁን መጮህ ተፈልገው ጌም እሱ ነው። በጣም መጮህ ተፈልገው ጌም እሱ ነው። ማን መልመድ እፈልጋለሁ በጣም። ማንሽ ደግሞ እጅ ጥፍሩ እንዴት ነው የሚያስጠላው? እንዲጥሩ እንዴት ነው ግን ጥፍራቸውን አስተክለው ስላችሁ እንደማገኝ ተስፋ አደርጋለሁ። ልገለኝ ነው እንዴ ብታገኘኝ? እንዲህ አጻጻፍ ያስፈራል። አቢኒ እኔ እኮ ኖርማል አንድ ሰው ነኝ እኮ ስለ ዛን ያህል እንደዚህ ግድ እንግድ ወርቅ አይደለሁም እንዴ። አስፈራራኸኝ ገልጸዋል እንዴ። አቦታቸው ሲያምር ማን እሬ በለው አይውሽ እኔ እንትን ናዲያ ጌም ላይ ዛሬ ናዲያ አለች። አንተ ዩ ናዲያ ስትሪም እያደረገች ነው።
ኖኖ ማን እንደዛ አይደለም በጣም ስለማደንቅ እኔ ፈጣሪ አክብርልኝ ፈጣሪ አክብርልኝ አይ ዊሽ አንድ ቀን ያኛው ስልክ የት አለ? ማን ያበደ ነው ያበደ ነው ድምጽ ስጣፍጠ አ አ አንተ ያበደ ነው ቀይ ነገር እንት ልበለው ፖስት ላርገው ትከብለ ማን ቲክቶክ ላይ አሁን ፖስት ማድረገው ቪዲዮ ያበደ ነው ስለ ማለት ነው ቆየበት እንጂ ስራ ከልብ እናቴ ቪዲዮ እንደውሎል አድርገው እንትኑ በእናት ሳውንድ ገብቶ ነበራ አመለጠኝ እናቴን አላየሁትም እኔ እዚህ ጋር ተመስጬ እኔ ጋር አረጋው ቆይ ነገር ፎከሱ ተመስጪ እንትኑ ላይ ሾርት አለ ቆይ ዩናይትድ ያበደ ሾርት አለ ኖፕ ቆይ ኤን ሲፍ ቱ ጋለሪ አረጋውና ቪ ሜክ ኢት አለ ስሳ ነው ኢትዮጵያ ወደ ሰዓት ተኩላ ቃያም ፖስት አረጋው ሊምር ሲያናድ በእናት እንትን ማለት አይችልም ኦኬ 60 ሰከንድ ነው ማድረግ የሚችለው ይሄን እንዲላርገውና ከዛ ወዲያኛው እየተቀረውን ቆይ ከተዋለሁ ካፕከት ላይ አክቹሊ አ ካፕከት ላይ ይችላል እኮ አ ይችላል አ ማስተና ረቪት ዱ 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 አንተ ሬ በስማ ያበደ ኳስ ነው ያመለጣቸው ውጤት ይኖራል ውጤት ለውጥ ይኖራል እንደ ከረፍት በኋላ ማን እቺ ነገር ቀይራት ለማንኛውም እረሳዋለሁ እኔ በኋላ ከአሁኑ ሰከንድ ብዬ ልጻፍበትና ላስቀምጠው ቮይስ ምንድን ይላል ዩቱብ ላይ ጠፋ እኮ ምን አግኝተህ ነው አንተ የዚህች ልጅ ጉዳይ እንደዚህ እያለ እንዴት ነው ፖስት የሚደረገው
ነው እሺ ይስከም እኮ ለቀቀልኛ ሶ አሁን 300 ምናምን ሰው ያየውን ብር አይቆጥርም ይመጨው እናቴ ወይኔ ዩቲዩብ ግን አዛ ፕላትፎርም እየሆነ ነው አለፊት ጥሩ አይደለም መሰላል ነው አረዳ ነው ምን ሆነ ሰው ያስጨንቃል እኮ ምንም ነገር ሳይፈጠርብ በግድ እንዲፈጠርብ የሚያረጋው ነገር አቦ ይሄ ደግሞ በእናት ግን እንትን ያረግም እንዴ ቆይ እስኪ እንዴ ላርገው ለስንት ነገር ሳስብሽ ለፕሬዘንቱን አለ አይተብክም ከጂ አይተብክም አስቶን ቪላ ሸነፋል ብሎ ሳፋስቶን ብሏል ዩ አምስት አርሰናል ያሸነፋል ብሏል ዩ እዲ ከልባችሁ ነው ግን የመራችሁ ነው ስላችሁ እኔ እናንተ ኮምፒውተሩን እኮ ባዚስ ይሻለኛል ምክንያቱም ቀድሞ ሁላ በላ ነበር በሰማችሁ የምር ይመቻችሁ ብቻ አይ በጣም እንተናችሁ እቺ እይ ወድነው ኮሪክት ስኮር መተውት ነገር ነው በጣም ትመቸኝ anyway we will see that who will win the match la palmas versus መቼ ነው አጥተ ሳምንት ነው ነገ ነው ሳምንት ነው እኮ 28 28 ማለት እኮ ሳምንት ነው ሳምንት ቅዳሜ ሳይሆን ከአራት ቀን በኋላ ሩቅ ቀን ምናምን ያላቸው አይዲሲቪ ማስታወቂያ እናቴ ሲደሉኝ እኮ ይችላሉ እውነት እኔ አሁን ቀጣይ ማስታወቂያ ምናምን ነገር አይዲሲቪ አይቼ ነው መስራት ያለብኝ የምር መጻፍ ያለበት ነገር ዲኤስቲቪ አድቨርት አይመር ቀለኖን ካስታወስኩኝ የዲኤስቲቪ አይነት ማስታወቂያ ነው ሰው አልገባችሁ ምን አይነት ማስታወቂያ እንደምስ እኔ ምንም ባላፈው ምናየው አረ የሚያስቅ ነገር ልንገር የሚያስቀየው አክቹሊ የሚገርም ነገር ልንገራችሁ ሰውየው ለማስታወቂያ ነው ይታየዋል ግን በነጸር አርጎ ያ እንደዚህ በደሰሳ ነው የሚነግረው እንትኑ ማለት ነው ጎሉን ትሲል ከዛ ልክ ሲያገባ ጀለስ ምን እንደዚህ እንደሰው ሰውዬ ምንም አላለም ይሄ ጀለስ ኡ አላለም አሁን ቢሻረስሽ ቫር እንደ ብሎ ነው የሚያስረደው ምልክት ነገር ይኖረው ይሆናል ግን ስለ ቼክ እየተደረገ ነው ብሎ እንደታ ኤኒዌይ ብቻ ነበረና ብቻ ያዝናናል የዲኤስቲቪ በፊት እዚህ ለኛል የጊነስ የሚባል መጠጥ ነበርና ይዘሩታል ማስተውቀው ማን ይዘሩታል ይገልጿል እንዴ ከልባቸው ነው የሚሰሩት በቃ እንደዚህ አፋቹን እንደዚህ ከፍታቹ መተውት አይነት ማስተውቀው ነው የሚሰሩት ለእንትኖቹ አይጨነቁም ይሄ ኢፌክት ምናምን ባረግበት ምናምን ወፍ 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 ማን ያሳምናል ለቃርጎ በቃ ለቃርጎ ነው የሚያሳምን እያንዳንዱን ነገር ታያታለህ anyway ጨዋታ ሊጀመር ነው ወደ እንተናቹ ተመልሷል የሳቱ ጨዋታዎች አሉ ነው እዚህ ጋር የሳሊባ ኳስ አንተ ማጊና ሳሊባ ቅድም ጀምሮ ነው ለካ እየተላፈ የነበረው ተከባር ሁተን የመጣው አረ ቪዲዮ አልጨርሳለሁ
ኤርት ሮዛርድ አለ። አርሴናል ውጤት ለውጥ የሚያመጣ ከሆነ እንትን ይለዋለሁ። የሚገርም ውጤት ያገኛል። እንዴ አንተ ትሮዛርድ ቁጭ ብሏል፣ ለካ ጂኒሽ እኮ ቁጭ ብሏል። ወራይት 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 ጨዋታው ሊጀምር ነው። ሰከንድ አድርጌዋለሁ። ያው ሰከንድ አፍ ሊጀምር ነው። ቅድም አስቶን ቪላ ነበር የጀመሩት፣ አሁን አርሴናል ይጀምራል። ቶማስ ፓርቲ ካስጀመረው ኳሱን ወይ ወር ላይ ወይ ወርታች ነው የሚሻሙ። አይ ቴል ዩ ዛት ደፊያ የሚወድ ሰውዬ ነው። አንተ ቢዛ በኩል ያለው በፈጣሪ የአይሞላም እስካሁን 96 ለበቃኝ አታውቅም እንዴ? እንዴ ቴሌማንስ እዚህ ነው እንዲ አለው። አቺ ዝም በይ። ኤኒዌይ ጨዋታው ተጀምረዋል። ከግራ ወደ ቀኝ ወይም ደግሞ ከዳፍ ተራ ወደ ሚስማር ተራ አገረው። እኔ እኮ እሱ ነገር ስታዲየም ስገባ ነው ያወቅኩት ሚስማር ተራ የት እንደሆነ ምናምን ነገር። ብቻ በቀኝ በኩል ያለው ሳይድ ሚስማር ተራ ነው፣ ያኛው ዳፍ ተራ ነው የሚባለው። ብቻ አርሴናል ነው ያሉት፣ በዛኛው ተቃራኒ ደግሞ እንትኖች ነው ያሉት፣ አስቶን ቪላ ነው ያሉት። 30 ሰከንድ ድረሳ ከ29ኛው ሰከንድ ጀምሮ 29ኛው እዚህ ጋር ጀምሮ እኔ አሪፍ እየተሾቱ ነው። እስከዛ እንላቸው እዚህ ኤሚሊያኖ ማርቲኔዝ አለ። በኋላ ግን አሁን ኳስቶ ሚል ኦልሬዲ ፕላን ቢ ገብቷል እኮ፣ ምክንያቱም የቀኝ ተከላካይ ወጥቶበታል። ከዛ በኋላ ደግሞ ያለ ፍላጎቱን ቅያሪ ተቀይሮ ይጮታ ያለው ስለዚህ ኦልሬዲ ፕላን ቢ ላይ ነው ማለት ነው። ብቻ እዛም አለ በዚህ ውጤት ብቻ ነው ፈልገው። አቤት አመለጣቸው። ቤኖይ፣ ሳሊባ፣ ጋብሪኤል፣ ቲምበር፣ ማርቲን ኦዲጋርድ፣ ቶማስ ፓርቲ፣ ዲክላን ራይስ፣ ከዛ ቡካዮ ሳካ፣ ሀቨርት እና ማለት በጣም ከባድ እኮ እንትን እኮ ነው። አሰላጅ ራሱ ሶስት አልገባቸውም። ሲከላከሉ እንዴት ድብን እንደሚሉ አንድ ተከላካይ አንድ አጥቂ ነው እኮ የሚሄደው። በቃ እንዳለ ወደኋላ ይመለሳሉ። ግን ያ አጥቂያቸው እንትን የሆነ አጥቂ ነው፣ ሻርፕ የሆነ አጥቂ ነው መሆን ያለበት። አንተ ሳሊባ ቁመቱ ግብዳ ነው፣ በዛ ላይ ሰውነት አለው እና ኧረ በለው ዝላታን ሰውነት ኖሮት ብሉት። አይ ቁመት እንኳን የዛን ያክል አይደለም ግን እኔ ካልገባኝ የሁሉ ተጫዋች አስፈረመው በየትኛው ዋጋው ነው? ስለ በየትኛው መላው ነው? እኔ አርሴናል ቆጣሪ እንደነበር ነበር ማቀው። መምዘዝ ጀመረ ከውስጥ ከስር ከስር፣ ወይስ የሆነ ሻምፒዮንስ ሊግ ምናምን ሲያልፉ የሚመደበውን ብር እየጠቀሙበት ነው? ማን ስለ የሚያወጡ የሚያወጡ ተጫዋች ነው ያሉት በደንብ እሱ ጋር። አሁን ምን ሰዓት ነው ያስፈረማቸው ነው ነገሩ።
ወይኔ ይሄ ያስነቢለው በረኛ እግዚአብሔር አስግም የሆነ ዘረኛ እኮ ነው። አስግም ከብከት ላይ ከአንድ ላጥላጥላ አድርጋት። ካንስል እኮ ነው ያልኩት። ማን ምንድን ነው ደውል ማታረግልኝ? ይሄ ልጅ አምና ተጎድቶ ነበር በረንብ ያላየ ነው። ለዛ እኮ ነው የአርሴናሉ ተጫዋች ኦዲጋርድ ስጧታቸው ጎበዝ፣ ስጠው በናት። ኧረ በናት አንተ ሮጦልክ ጆርጂኒዮ እሱ ዛሬ አላስገባውም። ስለ ፓርቲ ከሱ ተሽሎ ነው ማለት ነው። ቴሌማንስ እስኪ ስጠው ለራሱ ድገሙ። ጎበዝ ላይ ያለልክ እንደማይደርስበት እያወቀ ለሱ ይሰጠዋል። ምን ይሄ ልጅ ነው እንዴ? እንዴ ዳኛ! አረ ቢጫ ስጠው፣ ቢጫ ስጠው። ደግሞ ተጎዶ ይላል እንዴ? ምን አይነት ልጅ ነው? ይላፋል እንዴ? እኔ ካልደረሱበት እኮ ቢቀርባቸውስ ላም ነገር ነው። ደግሞ እኮ እኔ እኮ የሚያሳዝኑኝ ሰው የሚያናዱኝ ከወደቁ በኋላ ማለት ነው እንትን ቢልባቸው ሳይሆን የዛ ቅድሚያቸው ቅድሚያ የወደቀው ልጅ እግሩ ከፍ ቢያደርገው ማለት ነው። እናቴ ማየው ምትኮ ነው የሚመጡት። አረ ካንስል በፈጣሪ ስም እሺ። እሺ ከዚህ ጀምሮ ይሄ ልቁረጠውና ትንሽ ሰከንድ እንዲገባብኝ። አንተ ልክ አልሆንኩ ትንሽ ሰከንድ ብቻ። ናይስ ሲንክ አረገልኝ ማለት ያበደ ኳስ ነው፣ ያበደው ነው።
ወይኔ ወይኔ፣ ሳቱት ኳስ! ወይኔ አስቶን ቪላ! ወይኔ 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 ወይኔ! እዚህ ተመስጬ ያመለጠኝ ነበረ። ወይኔ አምልጦኝ ነበረ። ወይኔ ወይኔ አስቶን ቪላ! አንተ ተስ እር ምን አይነት ነው? እር ዋትኪንስ ዛሬ ሁለት ኳስ! በጂሰስ አንተ አብርዳ አትመጣም። እር ምን አይነት ልጅ ነው? ዋትኪንስ ነው ዛሬ የሚያስነጫቸው። ቢያስነጭ ራሱ ተው፣ ሌላ ተጫዋች አይደለም ራሱ ነው። እስኪ ያሳይ። አዎ አንተ እንትን ብሎታል፣ መጥቶታል። ኳሊቲው ነው ተመጣ አፕሊኬሽን የተመጣ አፕሊኬሽን እኮ ነው እኮ። አረ ምን አይነት ኳስ ነው ግን? አንተ አስቶን ቪላ ምን አይነት ኳስ ነው የሳቱት? አልገባችሁም እናንተ። እዚህ እኔ ተመስጬ ቅድሙን ቪዲዮ ፖስት ላደርግ እንዴ? ይሞከራል ማን ድርግም ምን ነበር ያደረገለት? አይ ዋትኪንስ ኧረ ኦናናን ገደለው ገደለው ገደለው። ማን ኦናናን ገደለው? ማን ይሄን ኮፒ ማድረግ እችላለሁ? አይችልም። ማን ሲያናድ ካፕሽን ብቻ ልጻፍለት። አስቶን ቪላ ኮርና አግኝቷል። ወይኔ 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 ወይኔ! አልተመቸውም እንጂ ማን አንተ፣ የተረገሙ ናቸው። አንድ ሰው ላይ ወሰዱና እንትን አላደረጓቸው፣ ስለ ቢዚ እንዲሆኑ ነው ያደረጓቸው። ኬትና ኬት ነው ጀለስ መጥቶ ሊሻማ የነበሩ ደግሞ ፍሬዲንግ ነበረ። ከዛ ኤፊ ቤት አለ
ዳኛ ምንድን ነው? ይህ ደግሞ ቆይ እንደዚህ ያደረጉት ከዛ ኦራይት አሁን ፐብሊክ ፐብሊክ ብቻ ማለት ነው። ወይኔ አላየውም። ዋትኪንሰን ስጣቸው። እሺ ዛሬ ፎርጂድ ዋትኪንሰን ያለው ማን? ዛሬ ፎርጂድ ዋትኪንሰን ያለው ትል እንዲያት እንዳትነጫቸው እንደውም ፈረሱ ነው። ጎበዝ ዋትኪንስ ዛሬ እያስነጫቸው ነው። እናቴን ጎበሳች ጋር አለልክ። ይኸው ይኸው፣ አረ አውቆ ነው። ወይኔ አውቆ ነው የሚከፍትልህ። እንድትመታ እኮ ነው እኮ። አንተ አታጥፋውም ወይ? ሰጠ በድሪ ብላ አታልፈም። ኧረ ምን አይነት ልጅ ነው? እንዲህ ብዬ ነው አስረዳቸው የሚረዱኝ ግን አውቆን እኮ ጋብርኤል እኮ አጫወቱ እኮ በጣም እኮ ግልጽ እኮ ነው እኮ። እዚህ ጋር አለ ትሊማን ስታሽ ጋር አለ ልክ ሰታ አትቀበልም። ኦናና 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 አንተ ግብዳ ነው ምን ያክላል ካም ከቀለብ ይወኝ ኳሱልኝ ሆናና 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 ማንም መቼም አልነካውማ። አሻማቸው እስኪ ድጋሚ አሻማላቸው እስኪ ነበረኝ የሰጠዋል ትል ያን የመሰለ ኳስ ናይስ ኖብ ወፍ እሺ አረ ተከላከሉ። ማን ወፍ አንተ አርሴናል ማንድ ተከላካይ ነው የሚጮቱት። ማን ተከላካዮቹ ራሱ መጥቶ እያጠቁ ነው። ስለ ድብን ብሎ እያጠቁ ነው ዩ እሺ እሺ ሳካ አመለጠው አመለጠው ሳካ ዩ ኦናና ተቀበሉ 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 አቤት ወይኔ ያለፋቸው አስተላለፍ ሸጣቸው ሁለቱንም ካስቸገራቸው ይልጅ ነው የምር
አንተ እዚህ ጋር ሳካ መለጣቸው ኳስ፣ ወይኔ ወይኔ ወይኔ። ደግሞ ኦፍ ነበር ለነገሩ፣ ነገሩ ሲሰመር ኦን ይሆናላ። አመለጣቸው ስላቸው አመለጣቸው። ማን የገባው ደግሞ ዋትኪንስን። አረ ቅድም ነበር ማባረር የነበረብህ ልጅ እንዴ! ዛሬ ሎካሉ ነው የመጣው። እንትኑ ነው ማነው፣ ፎርጂዱ ነው የገባው። ማን ነው? አረ ማግን እናስወጣው። አረ ማግን እናስወጣው። ኖ ኖ ኖ፣ ይሽ ትሮዛርድ ገባ። ማን ማርቲኒ ሊወጣ። አሁን ከባድ ነገር ነው ባይሆን ሊፈጠር የሚችለው። ስለ አርሴናል የማሸነፍ እድሉ እንደውም ይሰፋለዋል። ትሮዛርድ አስጨናቂ ተጫዋች ነው። እነዚህ ምን ሆነው ማግን እናስወጡት? እንትናን ቆየበት፣ ዋትኪንስን በጣም ቆየበት ሁላ። እንዴ አንተ ባዶ ኳስ እኮ ሁለት ኳስ ነው የሚሰጠው ብቻውን። ሼም የለም እንዴ? እስኪ ወይኔ፣ ዛሬ የሚሰጡት ኳስ እነዚህ ሰዎች እንዴ! አንተ እዛ ጋር ማንም የለም እንዴ? ታች ሁሉም ላይ ናቸው እንዴ? ማንም የለም። ማን አይ ያለች አምቡላንስ። አይሆንም ማን፣ አይሆንም፣ አይሆንም፣ አይሆንም። ዛሬ ምንም ነው እየተመቹኝ ያሉት አስቶን ቪላዎች፣ ምንም ነው የማይጠሙት። ማን ሳካ ሳካ አረ እዛ ጋር ሸፍነው ሸፍነው ጎበዝ። ተከፈተለት። እሱን ነው የሚል። ማን ከተተው? ማን ከተተው? ታወቀኝ። ምንም እኮ ኳሱ ካልወጣ የሚገርም ጎል ነው። ተቀይሮ ገባ፣ ከተተው። ደግሞ ትሮዛርድ ገባ አልኩኝ ቅድም እኮ ለጀምሩ። ሰው በመጀመሪያ ተቹ ያገባል። ይመቸው። እዚህ ጋር የእንትና ኳስ ካልወጣ ነገሩ የሚወጣ አይመስለኝም። ላይኑ ላይ ነበረ። አይ የወጣ አይመስለኝም። ነነነ የወጣ አይመስለኝም። ማን የዛ ደግሞ እኮ እንጂ ኳሱን እንትን አልኩኝ ብሎ አልቀማውም። የወጣ አይመስለኝም ኳሱ። ያበደ ጎል። ተሽሯል በለኝ። አረ ሚሻር አይመስለኝም። ጸድቋል፣ ጸድቋል። ወይ መሻር። እናንተ አልገባችሁም። ትሮዛርድ ገና ሲገባ ሳይሆን ነው እንዳገባ እርግጠኛ ሆንኩት። ቅድም ነው እኮ እርግጠኛ ሆንኩት። ማን? ምክንያቱም ማርቲኔሊ ከብዶት ነበረ ቦታው። አቨርት ራሱ ቢወጣ ጎል ይገባል። ይኸውላችሁ ለምን ያልነግራችሁ። በዛ ላይ እነዛ ማጊንን ማስወጣት አልነበረባቸውም። ተከላካይ ድብና አድርጎ ሲያግዛቸው የነበረው እሱ ነበር። እንትና ቆዩበት፣ በጣም ቆየበት። ዋትኪንስ ዲ አንተ ምን አይነት ኳስ ነው የሚስተው? እኔ እንደው ቅድም ጀምሮ እኮ ብለው ኮሱን ነው ዋጋ እንዳያስከፍላቸው እያልኩ የነበሩት እሱን ነበር። የሚስተው ኳስ እንዴት እንደሚያስጠላ ሰው እንዴት በዚህ ልክ ይስታል? ይቻላል?
አይሆንማ የለ ነው አለርት ቦክስ የታለ? እሱን ሳይሆን እኔ ማዘውን ነኝ ይመጣልኝ ለየቅል ናቸው ማለት የነዚህን ሳውንድ ነው የፈለኩት። እሺ አለርት ቦክስ ኳስ ነው ተቀበለው። ዝበል ዝበል አይ ወፍ እንትን ማለት የሚለቁ አይነት ነገሮች አይደሉማ። ወዬ ወዬ ኑትራ ጁኒየር እስኪ እንኳስ እንኳን እስኪ አግቡት በእናት አስቶን ቪላ እኮ በሜዳው እንደው የተመታ ነው። በሰው ሜዳ ይሻላል ለማስታል ውጤት ስለ በሜዴ ወይኒ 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 ወናና ሸወደው ወይ ሸወደው ሳካ ተምይርን ፎን ይሰራበት ሳካ እንዲሁም ሞደቅ ይወዳል ማለት ኔይማር መች እንከባለላል ሳካ ነው ያለ። እኔ በህይወቴ የምር የሚንከባለል ውድድር ቢኖር አንደኛው ጣል ማን ብትሉኝ እንትና ነው ብለው ሳካ ነው ብለው እንዲህ አንተን ከባለሏን ሜዳውን እርግጥ ነው ይመቱታል ግን ኦቨር ነው የሚያከብሩ። ቦስ ደወለ ቆይ አንዴ ጋይክ ሸት አውት እስኪ ብሮ እስኪ ወንድሜ ዩቲዩብ ቻናል አለኝ ብሮ ሹር እና ይላልና ምን ችግር ነው ይሰማል ድምጽ ያ ከብቻው አንተ ተደውሎ ነበር ግን እንዴ ስልክ ምን ነው ሳይለንት ወራይት ሰባ ሶስተኛው ደቂቃ ላይ ናቸው። ባሳያችሁ እኮ ደስ ይለኝ ነበር ከእናንተ በላይ እኔም ደስተኛ ነበርኩ ግን ኮፒራይት እዚህም አለ ማለት አላቅም በብናይት ወይ ልሳያችሁ እንደምችል ግን ኮፒራይት አለ ሜቢ እዛች ጋር መስተወት ላይ ምናምን አድርጌ ያለበለዚያ ስትራይክ ነው ስትራይክ ብሎ ነው የሆነ ጊዜ አትፍቶብኝ ነበረ ቻናሉን ራሱ አትፍቶብኝ ነበር አይቻልም ማለት እስማ እኔ ዩቱብ ላይ ሁላ እንደ ትዊች አለፈው ስለ ለፍቻለሁ አክቹሊ ግን በጣም ዝገት ነው ትዊች ላይ ክፍያ እንዲጀምር ማስደረግ ማለት ተስፋ ቆር ያስቆርጣል እተወው ነበር እውነት ይዘን አልተወውም እሱ እንኳን ግን ያው ነገሩ
አይ እንትን ይላል የኮፒራይት ብቻ ይዛል ለማንኛውም ሳቀልላችሁ እንጂ እናስተላልፈው ነበር ብቻ የሆነ ወይ እንፈልጋለን እዚያ አካባቢ በመነጽሮቹ እናን ወይ በመስጦት የሚታይበትን ወይ ከታያችሁ ነው ግን ምን ጥቅማ የሆነ ጊዜ ነው ኳስ እንደዚህ ያሳየ ነው አ እስክትያዙ ችግር የለም ስትያዙ ግን አይሰማችሁ ይቀበላል ማን አይ አርሴናል አጥርናቸው እኔ በረኛው እንደውም እንደ አፍሪካ በረኞች እንደዚህ የሆነ ጎሉ ላይ እንደዚህ ቢዝ ቢነሰነስበትማ ነው የሚመስለኝ ምንም ነው የማይገባበት በዛ ላይ ተቀላቂዎቹስ እንዴት ብሉ ነው ተልፈት አንተ ሳሊባ ከገመ ሆኗል ብሶበት ነው የመጣው ጨራሽ ዘንድሮ አይ አላዋሻችሁም እውነት ከገመ ሆኗል እንትን ፋንታሲየንም አውቀው ያስተካክለዋለሁ መግባት የሌለባቸው ተጫዋቾችን ሳስገባ የከረምኩት ረዳኛ እንዴ ባክሊ ይመጣል እንደዚህ አንዴ ወራና ነው ተው ረበስማም አሁን ስተሰራ ማን አሰልጣኙ አሁን ሁለተኛ ዙር ስተሰራ የመጀመሪያው ሳይሆን ለሁለተኛ ጊዜ በፈጣሪ ስም ምን አይነት ተጫዋቾች እና ተጣው አንተ ወራና ነበር እኮ ቲሙን እኮ ድብና አርገ ያዘለት አሬ ላም የሆነ አሰልጣኝ ነው በእናትህ በታሪክ እንጃ አቻን ኮጥ አሪፍ ነው እንኳን አረን ለማስተው ቪላ ያሸንፍ ይቀርና በታሪክ እዴ ግርግዳ ሳሊባ እሺ ሳካ ዋይት ተጨረራለ በጣም ማለት ነው ታሽጋ ሳካ ኡዲጋርድ አረ ኤኳስ ገባ ሳካ አላልኩም ማን ከተተው ማን ፓርቲ ከተተው አረ በለው ኤንቲም ነው አሁን የሚያሸንፉት አረ በፈጣሪስ ሚዝ የነበሩ ተጫዋቾች እንዳል አስወጥተው ህምሩ ለዲኩ በምኑ ሊጫወት ነው ኤ በረኛ እኮ ሲጀመር እኮ ለአርጀንቲና ብቻ ነው የሚጫወት የምሬን እኮ ነው ስላቹ ክለብ ላይ ወፍ የብላኔ ነው አንተ አልከተተውም ኦፍ አይደለም ደሞ አይደለም የለኛው ጎል ቢገባ ነበር በጣም ያምረው ደሞ ሚሻማለት የለም ነበር እንጂ አንተ ፓርቲ እኮ ማለት ነው ሮኬት ነው የሚመታው ጠፍቶባቸዋል ይህ እጁ የሚያፈስ በረኛ ነው አንተ ደግሞ ታውቃለህ አይታይም አንግሉ እንደዚህ ነው የከተተው አረ ጎል ተብሎ ተጽፎ ነበር እንዴ ኑቱራ ጁኒየር ተያየ ነው ማለት ነው ማን ዋው ብለናል ወፍ አሁን ይወላችሁ 12 ደቂቃ ይቀራል በ12 ደቂቃ ምንም አይነት ታምር ቢፈጠር አሱን ቪላ ያሸንፍ አቻ ይወጡም ነው ቆምላችሁ አልገባችሁም እናንተ አሌክሶ ወይ የትኛውም አይነት ታምር ይፈጠር ማለት ነው አሱን ቪላ አንተ ወይኔ ተከላካይ ጭራሽ ሊገባ ነው ቀድም ያልኳችሁ ነገር ሊመጣ ነው የምር አርሴናል አጥር ሊሆን ነው በቃ አግብቷል ሁለት በቂው ነው መቻጣው ዋለ ሰውዬ አጥር አሁን ቆላ አጥር ነው የሚሆነው ካልፎሪ አጥር ነው የሚሆነው ማን አልገባችሁም አሁን ቆላ አጥር በቃ
ዝም ብሎ ደከሙ ሲላቸው ነው አስቶን ቪላ። አረ እንደውም ሶስተኛ ጎል እንዳይገባባቸው ፍሩ። ይሄን እኮ ነው ምን ወይኔ ሳተው ሪካርድ አንተ ሰውየው ማለት ነው ማንም ማስገባት እንዳለበትና እንደሌለበት ጠፍቶበታል። ያ ኦናናና ወጣን። እንዴት ነው ቆይ ድብን አድርገው ሲጮትላችሁ የነበረ ተጫዋች የምታስወጡት? ለምን ቢጫና ዋርኒንግ አይኖርበትም? ስለ ተጠንቅቆ እንዲጮት ከመናገር ውጭ እንዴ? የሌለ እኮ ነው እኮ ስለ የሌለ እንዲ ደግሞ እንዴት አገኙት? ኤቨርተን ነበር እኮ እሱ ልጅ። እንዴት አገኙት ማለት እድለኛ ናቸው እያልኩኝ ዛሬ ቀኑ አርሴናል ነው። ፎርስ ኦፍ ኮርስ አንተ ምን አይመስለኝም። አርሴናል ከዚህ በኋላ አረ የሚገባበት አይመስለኝም። ማን በክሊንሺቱ ሳይወጣ አይቀርም ብለህ ነው እንዴ? ማንም የለም እኮ። ያም ግሬ ገቦ ተከላካይ ስቶ ወጣ። መሀላቸውም ለአታክ እንትን የሚል የነበረውም ተጫዋች ሲያድል የነበረ ተጫዋች እሱም እንትን አለ ቀይረው አስወጣው። በቀኝ በኩል ምጮት የነበረውም ልጅ ገና ከመጀመሩ በአስረኛው ደቂቃ ተቀይሮ ወጣ ተጎድቶ። ማን ነው ታዲያ ነጥብ ሊያስመጣል የሚችለው? ማን? ምንም አይመስል ነገር እኮ ምንም ማለት ነው። አይ አቻ አይወጡም። ማን አቻ አይወጡም? እኔ ቅድም ነው እርግጠኛ ሆንኩት ሁላ። እንደውም እንደዚህ ብቻ እንደዚህ ቅያሩ እንደዚህ ቢሆን እንደሚሆን ባቅ ኖሮ ቅድም በረንብ ነበረ መገምተው። እውነት ያጠራጠረኝ የነበረው ዋትኪንስ እንደውም ከረፍት በኋላ በቃ ማግባት ይጀምራል ብዬ ነበር። ነፈሰበት፣ ብሶበት ነው የመጣው። አላቅም ትሪማን ስና ግን ኦናና ጥፍረታቸው በጣም ከባድ ነበር። አልተረዷቸውም እንጂ እኔ ጋር 81ኛው ደቂቃ 43 ይላል ይመስለኛል። አንድ ደቂቃ ወደኋላ ይዘገያል። እኔ የማየው 82ኛው ከምናምን ነው። ለ83 ይሁን ያህል ሰከንድ ነው የሚቀረው። እሺ ላይ ጋርም አለልክ ቀጣይ ጌም ሲኖር ለምን አብረን አንገባም? ሹ አግሪ ሹር ኔትወርካቸው አሪፍ ከሆነ ሊንክ ልክላቸዋለሁ። ግን በምንስማማ መሰላችሁ? ቆይ አይ ዊሽ ነገስ አላቅም የዛሬ አዳሪን ግን ነገስ ስትሪም ማድረግ ከሆነ ኮሬክት ስኮር ልክ ከሆነ ሰው ጋር ብቻ ነው ማድረገው። ወዬ እታች ዘ ኦዲጋርድ ዘሳካ ቀጣይ ስትሪም እናደርገው ጨዋታ ኮሬክት ስኮር ለሚገምት ሰው ምን ችግር አለው? ቀጣይ ይሄ ሁለት አብረን እናደርጋለን። እንደን ሊንክ መላክ እኮ ነው ለእናንተ እኮ። ምን ችግር አለው? እሺ አንድ አርጀናል ተቀላቀይ ከመሆኑ አልፈሪዋ ከየትና ከየት መጡ ተስቦ አልመጡም። ስለ ገሎት እኮ ነው ያለፈው እኮ ገሎት ሳሊባ እላይ ነው ያለው። ማን እንዴት ነው ከዛ ርዕስ መጥቶ ተከላካይ ግግም ሆኗል። አርሴናል ግግም ሆኗል። አልገባችሁም? ትሊማንስ ማን ያለው እዚህ እኩል አጥቂ? አረ ሳሊባ ያጠቃ ነው። አረ ያጠቃ ነው።
የማን ጨዋታ ምን ስትሪሙን እንንጃ አም ኖት ሹር ግን የሆነ ጨዋታ መኖሩ አይቀርም ቀጣይ ኖቲፊኬሽን ኦን አድርጋችሁ ተከታተሉ አድቫንቴጅ እኮ መያዝ ይችላል ዳኛው ልጁ አትንኩኝ ነው እግዚአብሔርን ሳካ የሚባል ተጫዋች አትንኩኝ ነው እሱን ከነካችሁት በቃ ስራችሁ እንደብይ ልንገራችሁ መሰላችሁ ፉዬ ጋር ታቃላችሁ ገና እንደዚህ ልክ ሲነኩት በረም በቅጣጫም ይሰብ በቃ እንደዛ ነው ማን እዲዬ እኔኮ አይመጣም ይያልኩ አይደለም እነሱም እኮ ይመጡታል ግን እንደዚህ ያለ ተጋነነ እንደዚህ ያለ እንደዚህ የሚያደፋ አይነት ነገር አይደለም ተደረሳሊ ባምሪ ስራ ይሰራው ግን አላጋጫቸው ምርዝ ወር ሮር 2 ሶስተኛው ጎል ኦሬዲ ተከላካይ አስገብቷል ምንም የሚያስጨንቀው ነገር የለም ማለት ሳካንማት ነው ያረ ወፍ ወፍ ማን እኔ ምሬን እኮ ነው ነግራችሁ ይችላል ይውላችሁ ልጅ እኮ ይችላል እኔ አይችልም ይያልኩ አይደለም ግን በፈጣሪ ስም ይፈርጣዋል ይገልጿል እንዴ ሜዳውን በልጅ ነው የሚገዘው አንዴ ምንድነው ግብ ይፈጥሩት አታ ለቀቅ እንደዚህ የሚሮጥ ልጅ ነው ቀደም ሳሊባ መጥቶ ይቀማው እኔ ካስቃል እኮ አንዳንዱ ለለ ወፍ ወፍ ማግባት ኦፍሳይድ ነው ኦፍሳይድ ነው ኮማን ኦፍሳይድ ነው ኦፍሳይድ ኮኖ ግን ኩሪናካ እንደኔ ያለው ተጫዋች ነው እኮ ልክነ እኮ እኔ ምን አልኩኝ ምን ተሰኩኝ ማለት በለው ክንፍ ሊያጠናክርልን ይላል አርሴናል 7 ቁጥር ሳካ ነው አስቀምጦ ይሻላል ማለት ለቀጣይ ጨዋታ ሰርፎ የሚጎዳበት ይሻላል ኦ ሴት አባላ አልካን ነበር ምን ትሉ ከሜዳው ከጨዋታው ውጪ ኮንክ አሸፈንም አችል እንዴ ሰይጣዋ ምንድነው የምትላፈው ሜዳው የምትላፈው ኮስ ልቀቁ እንጂ እዚህ በኩል ደሞ ስድብ አለ እሺ ስታዋ አንተ ራመጣው ራስህ አስፈራለ ምን ብረብጮ እንዴ ራስ ኮ ነው የወጣው አንተ ረጭ ምን ጨፈጨፍ ጉድ ይፈላ ዳኛ ከቢጫ ጋር ግድ የለም አዎ አንተ ይሰማል ይሄ ዳኛ ይሰማል ለደቂቃ ነው ቀረው ረድ ጨዋታው ሊያልቅ እንዴ አንድ ደቂቃ ነው የሚቀረውላ ስንደቂቃ እንደሚጨመር ባላቀም ከሱ እጪ አንድ ደቂቃ ነው የሚቀረው ውጤት ለውጥ እና ያለን ወይ አይመስልኝ ምክንያቱም እንዴው አርሰናል በረም እየተከላከለ ነው ያለው ቅድሙ ይበልጥ
እንደውም የነሱ የሚያገቡ ይመስለኛል። ሜቢ ሁለት ለአንድ ሊሆኑ አረ አይችልም። አረ አይሆኑም። በምናቸው ነው የሚያገቡት? ሲጀመር አጥቂ የለ፣ ለአጥቂ የሚያደርስ ተጫዋች የለ። መሀልና ተከላካይ ብቻ እኮ ነው ያደራጀው ሰውዬ። ኳስ ነው ሊገባ ይችላል። እርግጥ ነው የቆመ ኳስ፣ ምናልባት እሱም የቆመ ኳስ እንጂ እንደዚህ ሄዶ ምናምን አይመስለኝም። እንዴ አራት አራት ገዘማ ተከላካይ ገብቶ እንዴት ብሎ ነው የሚገባው? ወፍ ስንት ደቂቃ ነው የሚጨምሩት? 90 ደቂቃ ሆኗል። እኔ ማንም ደጋፊ አይደለሁ፣ ተመልካች ነኝ። አራት ደቂቃ ተጨመረ። አራት ደቂቃ እሱ ዛሬ በክሊንሽት ካለቀ ቆይ ማን ያለኝ አርሴናል ተጫዋች ማን ያለኝ ፋንታሲ ላይ? ወይኔ ዋይትንም አላስገባሁትም ዛሬ። ወይኔ ዋይትን አስገባዋለሁ ብዬ አስቀምጨዋለሁ። ከዛ በረኛውም ወይኔ ዛሬ ፋንታሲ እያየሁት ነው ያመለጠኝ። ለነገሩ ጠዋት አልስተካከልሉኝ ነው ሞክሬው ነበረ። ያስታወስኩበት ሰዓት ነው ልክ ያለው ነው እንጂ ው ሀይ ባርክሌ ይህ ኳስ ዋትኪንስ ምን አይነት ኳስ እኮ እንደሳተ ለራስ አይዞ ዋትኪንስ ለራስ አይዞ ለራስ አይዞ። ዋትኪንስ ነው ዛሬ አስነጫቸው። እውነት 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 ከመጀመሪያው ሀፍ ጀምሮ መጨረስ የሚችሉትን ጨዋታ ነው እንትን ያላቸው። በዛ ላይ አንድ ቲም ሲገባበትና ሳይገባበት ጨዋታው አንድ አይነት አይደለም። ይኸው እዚህ ራሱ እንደምናየው ተረበሹ እኮ በአንዴ። ደግሞ ለማጥቃት ብሎ ሲመጡ የሆነ ቦታ ይከፈት ነበረ እና በደንብ ውጤት ይኖሩ ነበረ። አንተ አርሴናል አይገባበትም። ወፍ ተበቀሏቸው። ደግሞ ቅድም ስል ነበር እኮ እራሱ ይበቀሏቸዋል እንጂ ዛሬ አይለኩላቸውም በታሪክ። ጀመር ዘንድሮ ስንት ነው ያለው? መቶ ምናምን ነጥብ ለማግኘት ይሄ ዝም ብሎ የሚለቅ አይነት አሰልጣኝ አይደለም። አይ የሆነ ቦታም አዊዝን እዚህ ማሰርቶ ነው የሚመጣው። ለመቶ ምናምን ነጥብ የሚጮት ከሆነ ከባድ ነው። መቶ እኮ ማለት እኮ ቢያንስ ከሙሉ መርሃ ግብሩ ራሱ አራት ጨዋታ ወር ሶስት ጨዋታ እንትን ቢልትል እኮ ነው የምትሸነፉ ነው ወይ ደግሞ ነጥብ ብጥሉ ነው። በተረፈ እንዳለ ማሸነፍ አለባቸው። አቻ የለም ወፍ፣ እንዳለ ማሸነፍ አለባቸው። እኔ ችግር የለብኝም። ሰውነን የተለያየ ክለብ ነው ልንደግፍ የምንችለው። አንድ አይነት ክለብ አንደግፍም። እንደየመልካችን የምንፈልገው እና የምንመኘው ነገር ይለያያል። እሱን ነው የምልህ። በዚህ ነው የሚያልቀው ይህ ጨዋታ። 30 ሰከንድ የቀራቸው ምንም ውጤቱ እንትን የለም። በዚሁ ነው የሚያልቀው። አሁን ዋትኪንስን ምንድን እያሉት ነው የሚያሳድሩ ዛሬ? እነ ሌሎች ክለቦች እንትን አልክን አስጣልክን ና ሚሉታል። ግን የምር የምር ልኮ ነው ምንም ያለበለዚያ ትርጉም የሌለው ነገር ነው። ይህ ጨዋታው ራሱ ሊያልቅ ነው። ምንድን ነው ይሳካል? አለቀ። አርሴናል
ለማሸነፍ 3 ነጥቡን ከሁለት ጎል ጋር ይዞታል። ኢቨን ክሊን ሺት ወይኔ ፋንታሲ ዛሬ ከከ ፋንታሲ ሊዮ ወይኔ በግዛ ጀኔ ተነጨው ዛሬ ማን ያለኝ ስካርተናል በእናት 39 ነጥብ ማን ነው እንትን ያለኝ እንትን ቲም እንዴት ነው ማለት እንችላለሁ? አዎ እስኪ ቀይ ማማን ያስነጨኛ ኪሳሊ ባለኝ ከዛ ሃላንድ እና በርናንዶ አሉ ስንት ነጥብ እንዳስገኝ ባላቀም እንዴት ነበር ፋንታሲ እንዴት ነበር የሚታየው በእናታችሁ ቸር አይደለም ፕሌየር ስታትስ ሃላንድ 14 ነጥብ በፈጣሪ ስም የዛሬ ነው ወይስ ኦል ነው ብሩኖ የሚባል ተጫዋች እንኳን አላስገባው አዎ ዋትኪንስ 2 ተሰጠው ወይኔ በረኛውን አስገብቼው ቢሆን ኖሮ አንተ ኢዮቢ ራሱ 7 ነው የሰጠው ዛሬ እሺ ነገ እረ ሃላንድ 14 ማን ያለው ነገር ንኩኩ ንኩኩ አለ ምን አባቴ ያረጋልኝ ንኩኩ ያስገቡት ንኩኩ አለ ፍሪዘር አለ አረ ሚሸጥ ተጫዋቾች እዚህ ጋር መስፈዋል ማን አይሆንም 39 anyway ቀጣይ እንገናኛለን አሪፍ እንደነበር ተስፋ አደርጋለሁ ንኩኩ እኮ ነው ከረገባኝ እግዚአብሔር ንኩኩን ምን ሊያርግልኝ እንደገዘው ብቻ ነው ግሬ ገባኝ አራራ ቀጣይ እንት እንትን ፋንታሲ ቃስ ከመጥላቻለሁ ሊንክ ሊንኩ እንዴት እንደሚወጣ ሊዮና ቪዲዮ በምን እንደሚወጣ አላውቅም እና እንዴት እንደሚወጣ አላውቅም እንጂ ጁዌል ሊግስ public here to here chilik wa fast kebanyi mo kondi piyano nejist migabo befetari sim 127 mnam netib yallu besewoch allu anta fantasy rebel imachachu lemaninyao nege inde fetari fikad ለመግባት ሞከራለሁ ተረፈ have a nice blessed night ይሁንላችሁ እንደውል ጊዜ እንደምላችሁ ወዳችኋለሁ peace out